ውድ የጥለት ቲቪ ተመልካቾች እንደምን ሰነበታችሁ? ሰብስክራይብ በማድረግ ወይም የደወል ምልክቱን በመጫን ቤተሰብ ይሁኑ። በአንድ መድረክ ላይ ወደፊት ማቀርበው ሐሳብ ነው ቀንጭቤ ብቻ ልንገራችሁ። አብዛኛው ሰው መዶሻ ይዞ ይዞራል። በዛሬው ዘመን ሁላችንም ባለመዶሻ ሆነና ሊመታ የሚገባው አንድ ሚስማር ሆኖ ሳለ 100 ሚሊዮን ህብረተሰብ መዶሻ ይዞ አንድ ሚስማር ለመቀጠቀጥ እየተሯሯጠ ነው በዚህ ሰዓት ያለው። እባካችሁ አናጢነት የማይመለከታችሁ ሰዎች፣ እንደኔ አይነት ማናጢነት ማህይም የሆኑ ሰዎች አንዲት ሚስማር ለመምታት መዶሻ አንከርፍፈን አንሩጥ። አንድ መዶሻ የሚያስፈልገው አንድ ሚስማር ለመምታት ነው። አቴታይ አንዱ ሚስማር በአንድ አናጢ በተገቢው መንገድ መመታት ካልቻለና ከተለያየ አቅጣጫ በመዶሻ የምትከተከቱት ከሆነ ራሱ ሚስማሩ ህልው አይሆንም። ሚስማር ህልው ካልሆነ ያጠብቀዋል ያልነው ዋልታና ማገር ቦታውን አይዝም። ያልጠበቀ ዋልታና ማገር ቤት ሊሆን ጣሪያ ሊያዋቅር አይችልም። ዝናብ ያፈሳል፣ ንፋስ ያፈርሰዋል። ስለዚህ ይባካችሁ መዶሻ ያበዛችሁ አካላት ሚስማሩን ለባለ መዶሻው ተውና አንዳንዶቻችሁ መጋዝ ያዙ፣ አንዳንዶቻችሁ ባሬላ ያዙ፣ አንዳንዶቻችሁ ደግሞ ስትችሉ ማንኪያ ያዙ። ልስን ይሆናል የሚመለከታችሁ። እምታስተምሩ አስተምሩ፣ እምትገጥሙ ግጠሙ። ጋዜጠኞች ስራችሁን ስሩ፣ የቀን ሰራተኞች ተሻከሙ፣ በዛ መጠን ይከፈላችኋል። ሁሉም ሰው ፕሮፌሰር ሊሆን አይችልም፣ ሚሊዮነር ሊሆን አይችልም፣ ፖለቲከኛ ሊሆን አይችልም፣ ታሪክ ተንታኝ ሊሆን አይችልም። እና የያዛችሁት መዶሻ በትክክል እንጀራችሁ ስለመሆን ብታረጋግጥ ጥሩ ነው። ከዚህ ውጪ በሐሳብ ባለመስማማታችን የተነሳና ሐሳብ ዛሬ ላይ ከመውረዱ የተነሳ ድሮ ከመቶ ምናምን ሺህ ዓመት በፊት የሰው ልጅ ይጠቀም የነበረውን ቴክኖሎጂ እኛ አዲስ አድርገን እየተጠቀምን ነው። ሐሳብ ባለመሸጡ ለምሳሌ ከመቶ ሺህ ዓመት በፊት የሰው ልጅ የድንጋይ ስልጣኔን ይጠቀም ነበር አሉ። እያሾለ እየጠረበ የሚፈልገው ለምሳሌ ለአደን፣ ለምሳሌ ለቤት መስሪያ፣ ለምሳሌ ፍራፍሬ ማውረጃ እየወረወረ ከመቶ ሺህ ዓመት በኋላ ኢትዮጵያ ውስጥ የሐሳብ መፍትሄ ነው ተብሎ ድንጋይ ስራ ጀምሯል። መንገድ ይዘጋል። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ድንጋይ መፍትሄ ሊሆን ይችላል። እንዴት ላለፉት አራት ዓመት ኢትዮጵያ በድንጋይ ፍለጋ ትኳትናለች? ወደ መቶ ሺህ ዓመት ወደ ኋላ። ከሱ ቀጥሎ የመጣው የብረት ዘመን ነው። አስር ሺህ ዓመት ሆኖታል መሰለኝ በታሪክ ይሄ አይረን ኤጅ የሚባል እሱም በትክክል ጦር፣ ለምሳሌ እርሻ መሳሪያ፣ ሌሎች ነገሮች ተሰርተውበት ለልማት አጋዥ ሆነዋል። ዛሬ እኛ ሀገር ብረት የሰው ልጅ አንገት መቁረጫ ሆኖ እያገለገለ ነው ያለ። እኔ የምለው ያ ሁሉ ብረት ግን ከየት መጣ? እነኚህ ባለብረቶችማ ቀደም ሲል ከሜቴክ ጋር ግንኙነት ሳይኖራቸው አይቀርም፣ እርግጠኛ ነኝ። ያ ባይሆን ኖሮ ይሄ ሁሉ ብረት በነፃ ከመሬት ተነስቶ አይገኝም። ስለዚህ ብረቱን ወደ ልማት ቀይሩት። መድፎ ወደ ማጭድ ይቀየር ተብሏል። በአብዛኛው ማረሻ ነው የሚያስፈልገን። እንዴት የብረት ዘመን ቴክኖሎጂን እርስ በርስ ለማባላት እንጠቀምበታል? ዛሬ የሳይንስ ዘመን ነው። ዛሬ የቴክኖሎጂ ዘመን ነው። 21ኛው መቶ ክፍለ ዛሬ የሐሳብ ዘመን ነው። በሐሳብ እንከራከር፣ በሐሳብ እንሟገት፣ በሐሳብ ያለንን ነገር እንጋራ። አብዛኛዎቹ ሰዎች በተለያየ የትንታኔ ምህዋር ላይ ቁጭ ብለው ፌስቡክ አለ፣ ዩቱብ ምናምን አለ፣ በቃ በጣም ብዙ ነው የሚመጣበት ነገር። መፍትሄ እንሰጣለን። አንዳንድ መፍትሄዎች ወደ ባሰ አዘቅት እየወረወሩን ነው። ለዛ ትረዳን ዘንድ አንዲት ታሪክ እነግራችኋለሁ። አንድ ነጋዴ እኔ በተወለድኩበት ከተማ አዲስ ዓለም አህያ ጭኖ ወደ አረብ ገበያ ሄዳል እና በርገ ወንዝ ላይ ሲደርስ ሁል ጊዜ አህያይቱ ታለምጣለች። ቢቀጠቅጣት፣ ቢደበድባት፣ ምን ቢላት አትነቃንቅም ያች አህያ። በኋላ ላይ አንድ በጣም ቀልደኛ ባለሀብት በፈረስ ከአረብ ገበያ ወደ አዲስ ዓለም ሲመጣ እዛ ወንዝ ላይ ያገኘው እና ምን ሆነ ነው አህያው አልሄዳለች? ምን አረካት? እኔ እንጃ ብደበድባት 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 አልሄዳለ ይቻል እንዴ? ታዲያ ምንድን ነው እሱ በፌስታል ያስገቡ ቃሪያ ነው አሉ። ሰብረህም ማትቀባት ምናምኗ አራ ከቀባት ትሄዳለች አለ። እንደተባለው አህያዋን ኮሽ አረገና ቃሪያዋን ምናምኗን ሲቀባት ጠላታችሁ ብንበል አህያዋ አገር ጥላል ቢሮጥ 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 ሊደርስባት ነው ላበላም። አህያዋ አርብ ገበያ መቆም ሲኖርባት አልፋ ጎርባ የሚባል አገር። ከዛ ሰውየው እየሮጠ አርብ ገበያ ሲደርስ ያ ቀን ጥሎት ሄዶ ባለፈረስ አሁንም ላበላ ሆኖ ሲሮጥ ያገኝ እንጂ ምን ሆነህ ነው አለው። ቀባት እባክህ አህያዋን ቀባት ብለኸኝ እንዴት ልድረስባት? መድረስ አቃተ። አዎ የቀረው ቃሪያ አለ አይደል? አዎ የራስህን ቀባው። ተመልከቱ፣ ብድግ ያደረግና የራሱን ሲቀባ ደግሞ እሱ ደግሞ አህያዋን ጥሎ ከሀገር ውጭ።
አሁን ቀኑ ሙሉ ቢጦዝ ቢዋልል ምን ቢል አያዩ አከትምታ መሸበት አንኳኳ እዚህ ቤት ሰው የለም በር ክፍት ነው እዚህ ቤት ሰው የለም በር ክፍት ነው ሮጦ ሄድና አልጋ ስር ይገባል ማን ማለት አድራለሁ እንግዲህ አያዩንም አላገኝ በኋላ ባልና ሚስት ይመጡና አልጋ ላይ ጫወታ ይጫወታሉ ልክ ሲጨርሱ የኔ ዓለም ትለዋለች እኔ እኮ ካንተ ጋራ ሲሆን ዓለም ትታየኛለች ይሄን ያንገቱን ብቅ ያረግና ዓለም ከታየች አህያ የደርሳ ይሆን መፍትሄ ነው ተብሎ የተቀመጡ ነገሮች አንዳንድ ጊዜ ዓላማችንን ቆመን ልብ እንድንል ከማስቻል ይልቅ ጥለነው እንድንሄድ ከተቀመጠለት ቦታ አልፈናቸው እንድንሻገር ያደርጉናልና የተቀመጡ መፍቴናቸው የተባሉ የማባያ ስልቶች በሙሉ ለአንዳንዶች የለት እንጀራ ነው በእውነት የለት ጸሎት ነው ስለዚህ ይሄ ነገር እንዳበላሽን ተጠንቅቀን የምንሰማቸውን ነገር አጣርተን እንደቀድሞአችን ብንኖር ጥሩ ነው ጽሙና ያስፈልገናል ሐሳብ እንሸጣለን ሐሳብን መንዝራለን አመሰግናለሁ ውድ የጥለት ቲቪ ተመልካቾች እንደምን ሰነበታችሁ ሰብስክራይብ በማድረግ ወይም የደወል ምልክቱን በመጫን ቤተሰብ ይሁኑ